fabrica el camión Lanza. ¡Ay, tú me daba mi saco y me caí al suelo! ሰዎችን ማሳቅና ማዝናናት የተፈጥሮ ስጦታና ሙያም ነው። በሙያው ካዘነበሉ በክብር የሚተዳደሩ ብዙ ናቸው። ሰዎችን የማሳቅና የማዝናናት ተሰጥቶ ኑሯችሁ በውስጣችሁ የተዳፈነውን ልዩ ችሎታ ወደ ውጭ ለማውጣት እድሉን ያላገኛችሁ ወደ ቴሌቪዥን ጣቢያችን ጎራ በሉ። ልዩ ክብርና እድልም ይሰጣችኋል። ካሁን በፊት ካወጣነው ማስታወቂያ በመቀጠል በቴሌቪዥን ጣቢያችን በማዘጋጀት ላይ ከምንገኘው ኮሚካይ ኖላድ ወይም አሳቂ ተወለደ አዲስ አዝናኝና ተከታታይ ዝግጅት መሳተፍ ለምትፈልጉ አሁንም ከታች በጻፈው አድራሻ በመደወልና በመጻፍ የእድሉ ተካፋይ እንድትሆኑ በድጋሚ በትህትና እናሳስባለን። ለመመዝገብና ተጨማሪ መረጃ ለመቀበል በስልክ ቁጥር 0509955908 0353727763 ወይም በሜይል አድራሻችን contact@itv.co.il ዳኒ ለገሰን ማነጋገር ይቻላል። ኮሚካይ ኖላድ አሳቂ ተወለደ።